የግብጽ ባለስልጣናትና የኤርትራው ፕሬዝዳንት የጀመሩትን ምክክር። በሶማሊያ የሚገኘው የኢትዮጵያ ጦር 3 የአየር ማረፊያዎችንና 2 የጦር ሰፈሮችን ተቆጣጥሮ ማስተዳደር ጀምሯል። የግብጽ የደህንነት ኃላፊና የግብጽ የውጭ ጉዳይ ሚኒስትር ከኤርትራው ፕሬዝዳንት ጋር በቀጠናው ወቅታዊ ጉዳዮች ላይ ተወያዩ። የግብጹ የአጠቃላይ ደህንነት ኃላፊ አባስ ካሜልና የውጭ ጉዳይ ሚኒስትሩ ባድር አብድላቲ ከግብጽ ፕሬዝዳንት ከጀነራል አብዱልፈታህ አልሲሲ የተላከ መልእክት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ አድርሰው ውይይት ማካሄዳቸው ተገልጿል። ጀነራል አብዱልፈታህ አልሲሲ ለኤርትራው ፕሬዝዳንት የላኩት መልእክት የቀይ ባህር እና የአፍሪካ ቀንድ ቀጠናን ወቅታዊ የፖለቲካና የደህንነት ሁኔታን የሚመለከት እንደሆነ እና በሁለቱ አገሮች መካከል ያለውን ግንኙነት ለማጠናከር ያለመ እንደሆነ አልሐራም ዘግቧል። የግብጽ የውጭ ጉዳይ ሚኒስትር ስለ ውይይቱ ሂደት እና ውጤት ያወጣው መግለጫ የግብጹ የደህንነት አገልግሎት ኃላፊ እና የግብጹ የውጭ ጉዳይ ሚኒስትር በቀይ ባህር ቀጠና የንግድ መርከቦች እንቅስቃሴ ደህንነትን እንዴት ማሻሻል እንደሚቻል ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተደረገላቸውን ገለጻ እና በባብኤል መንዲቭ የባህር መተላለፊያ መደበኛ የንግድ እንቅስቃሴ ወደ ሰላማዊ ሁኔታ ለመመለስ ያላቸውን እይታ ማዳመጣቸውን ያትታል። የግብጽ ውጭ ጉዳይ ሚኒስትር መግለጫ ከዚህ በተጨማሪ ሁለቱ አካላት የአፍሪካ ቀንድን ወቅታዊ ሁኔታ አንስተው በአፍሪካ ቀንድ እየታየ ያለውን የደህንነት እና የመረጋጋት ስጋት ለመቀነስ ስለሚቻልባቸው መንገዶች መወያየታቸውን ተገልጿል። የግብጽ ባለስልጣናትና የኤርትራው ፕሬዝዳንት በሱዳን መረጋጋትን ለመፍጠር እና የአገሪቱን ተቋማት ለመደገፍ የጀመሩትን ምክክር ለማጠናከር እንዲሁም የሶማሊያን አንድነት እና በሁሉም ግዛቶቿ ላይ ያላትን ሉዓላዊነት ለማረጋገጥ መስማማታቸውን የግብጽ የውጭ ጉዳይ ሚኒስትር ያወጣው መግለጫ ይገልጻል። ግብጽ ኢትዮጵያ በአባይ ወንዝ ላይ ታላቁን የህዳሴ ግድብ ገንብታ ወደ ማጠናቀቅ በመቃረቧ ምክንያት የምትወስደው የእርምጃ አማራጭ እየተሟጠጠ በመምጣቱ ከኢትዮጵያ ጋር በየራሳቸው ምክንያት የተኳረፉ የኢትዮጵያ ጎረቤት አገራትን በተለይም ሶማሊያን እና ኤርትራን በውክልና በመጠቀም ኢትዮጵያ ላይ ጫና ለመፍጠር ከሚታደርጋቸው ሙከራዎች መካከል የዛሬው አንዱ እንደሆነ አምባ ሚዲያ ያነጋገራቸው አንድ የዓለም አቀፍ ግንኙነት ባለሙያ ተናግረዋል። የኢትዮጵያ መንግስት ባለስልጣናት ስለ ግብጽ ባለስልጣናት የኤርትራ ጉብኝትም ሆነ ስለ ግብጽ የውጭ ጉዳይ ሚኒስትር መግለጫ እስካሁን ያሉት ነገር የለም። ኢትዮጵያ ከ9 ወራት በፊት ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት ከተፈራረመች በኋላ ከሶማሊያ ጋር ያላት ግንኙነት ሻክሯል። በሶማሊያ ከድህረ አትሚስ በኋላ በሚኖረው የኃይል ስምርት ዙሪያም ከአምባሳደር ማይክ ሀመር ጋር ኢትዮጵያ ጥንቃቄ ያሻቸዋል ያላቻቸውን ጉዳዮች ትኩረት ሰጥተው አንስተዋል። አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ወቅትም ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር ተገናኝተው ተወያይተዋል። አምባሳደር ታዬና የአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር ባደረጉት ውይይት በፕሪቶሪያ የግጭት ማቆም ስምምነትና በሶማሊያ ይሰማራል ተብሎ በሚጠበቀው የአፍሪካ ህብረት ተልእኮ ዙሪያ ኢትዮጵያ ባላት ስጋት ላይ ጭምር እንደተወያዩ የውጭ ጉዳይ ሚኒስትር አስታውቋል። ይሁንና ግብጽ ወደ ሶማሊያ ተጨማሪ መሳሪያዎችንና ወታደሮችን በማጓጓዝ ላይ መሆኗ የተሰማ ሲሆን ኢትዮጵያ በሶማሊያ ውስጥ የሚገኙ ወታደራዊ ጠቀሜታ ያላቸውን ስፍራዎችን እየተቆጣጠረች እንደምትገኝ ታውቋል። ባለፉት 5 ቀናት ውስጥ መቆጣጠሩ የተነገረ ሲሆን መሰረት ሚዲያ ሶማሊያ ውስጥ የሚገኙ ጋዜጠኞችንና አንድ የመንግስት የስራ ኃላፊ በስልክ በማነጋገር ማረጋገጥ እንደቻለው በሶማሊያ የሚገኘው የኢትዮጵያ ጦር 3 የአየር ማረፊያዎችንና 2 የጦር ሰፈሮችን ተቆጣጥሮ ማስተዳደር ጀምሯል። ለ20 ዓመታት በሶማሊያ የቆየውን የኢትዮጵያ ወታደር ለማስወጣት ቅዠት ውስጥ የገባችው ግብጽ በቀን 2 ጊዜ በረራዎችን በወታደራዊ አውሮፕላኖች ወደ ሶማሊያ እያደረገች እንደምትገኝ የተገለጸ ሲሆን ግብጽ እስካሁን ወደ ሶማሊያ ባደረገችው በረራ 21 ታንኮች፣ በትከሻው የሚተኮሱ 140 ሮኬቶች፣ 2 የራዳር ሲስተሞች እና 24 የተለያዩ ስሪት ያላቸው አውሮፕላኖች በሞቃዲሾ ታይተዋል። ይሁን እንጂ የኢትዮጵያ ጦር በስፍራዎቹ ቀድሞውኑ በርካታ የጦር ሰራዊት የነበራ ሲሆን በመጀመሪያ ሉቅ የተባለውን ወደ ኢትዮጵያ ድንበር ተጠግቶ የሚገኘውን የአየር ማረፊያ የተቆጣጠረች ሲሆን በመቀጠልም ሎዶና ባርደር የተባሉ ለአውሮፕላን ማረፊያነት የሚያገለግሉ የጥርጊያ ቦታዎችን በቁጥጥር ስር አውላለች። የቀጠናው ተንታኞች እንደሚሉትም ኢትዮጵያ በሶማሊያ ለ20 ዓመታት በቆየችባቸው ጊዜያት በምዕራብ እና ደቡብ ምዕራብ ሶማሊያ ከፍተኛ ተጽዕኖ እንዳላትም ያብራራሉ። በእነዚህ ምክንያቶችም የግብጽ ጦር ከመነሻው በርካታ ተቃውሞ የገጠመው ሲሆን የሶማሊያ መንግስት የቱንም ያህል ከግብጽ ጋር ቢወዳጅ አንድ እርምጃ ወደፊት መራመድ እንደማይችልም ተንታኞች ተናግረዋል።